ገንዘብ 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 አንዳንዱ በሰፌድ ያፍሳል ሌላው ከኪሱ ይፈሳል አንዳንዱ ደግሞ ትራሱ ስር ወይም በባንኮች ያስቀምጣል በዓለም ሀብታሙ ሰው ዛሬም የማይክሮሶፍት የቴክኖሎጂ ኩባንያ ባለቤት ቢል ጌትስ ናቸው። አዲሱ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ደግሞ በፊት ከነበራቸው የቱጃር ቦታ በ200 ድርሻ አሽቆልቁለዋል ይላል ፎርብስ መጽሔት። የቢል ጌትስ ሀብት 86 ቢሊዮን ዶላር ሲሆን እንደ እኔ ገንዘብ መቅጠል አለመዳችሁ የኢትዮጵያ መንግስት የ15 ዓመት በጀት ይሆናል። በእርግጥ በዓለም ዙሪያ ቢል ጌትስ የህፃናትና የእናቶች ጤና ለማስጠበቅ እየሰሩ ይገኛሉ። በግብርናም እንዲሁ። ፎርስ መጽሔት በሁለተኛ ደረጃ ላይ ያስቀመጠው ዋረን ቢፌት ነው። ታዋቂ የገንዘብ አንቀሳቃሽ ናቸው። ሀብታቸው 76.5 ቢሊዮን ዶላርስ ይገመታል። 99% የሚሆነውን ሀብታቸውን ለተለያዩ ግብረሰናይና መሰል ድርጅቶች እንደሚሰጡ ነው ዋረን ቢፌት የሚናገሩት። በዚህ ሀብት ሰንጠረዥ የአማዞን ድረገጽ ገበያ መስራች ጄፍ ቤዞው 3ኛ፣ የፌስቡክ ማርክ ዘከርበርግ 5ኛና የኦራኩል መስራች ላሪ ኤልሰን 7ኛ ናቸው። አዲሱ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከ220 ደረጃቸው ወርደው በ3.5 ቢሊዮን ዶላር በ544ኛ ደረጃ ላይ ይገኛሉ። የናይጄሪያው ቢሊዮነር አሊኮ ዳንጎቴ በ12.5 ቢሊዮን ዶላር አንደኛ፣ ከአፍሪካ ከዓለም ደግሞ 67ኛን ደረጃ ይዘዋል። ሳውዲ ኢትዮጵያው ቢሊዮነር ዴክ መሐመድ አላሙዲን ደግሞ በ8.2 ቢሊዮን ዶላርስ የ159ኛ ደረጃ ከዓለም ይዘው ይገኛሉ። እንቴነሽ ዶላር እንቴነሽ በረ እንቴነሽ ዶላር